be part of the solution, not part of the problem. Kasamayim ludek, tiyitim yimtay, mabrakim yimtay. Minim lun, emik admonagar, anin ansito, hospital mosad. Chiggirin tasabsiban binadda nikaw, mafteya ayhonilin. Salaziyya mafteya akal muuntro. Bacharwaita nyiche, hakimu seo rasamuwa. Mano bitsawalo, bitsawu mano, abatu no. Ehilij bayot ematraf dilu, ulet percent no alajo. Sint? Guys, ulet percent malet, 0% malet aydal. Yeni mare, hiwat iskalle, tasfa alayimi. ገንዘብ ስካል አላልኩም sultana ስካል አላልኩም ዘመድ ስካል አላልኩም ጤና ስካልም አላልኩም ህይወት ስካል ድረስ ተስፋል መደገፍ ካለባችሁ ችግሩን ሳታውቁት መፍትሄ እንዳትፈልጉ አታገኙት ባንዶክት ዶክተር ግርማ ጥላሁን አንድ ነገር ነገር አንድ ልጅ ዩኒፎርም ጧት ይነሳና ዩኒፎርሙን ያመጣና ዩኒፎርም ነጭ ሲሆን እንደምታውቁት መጀመሪያ የሚቆሽሸው አንገቱን ኮሌታውን ዝቅ ያረግና በውሃ በሳሙና አጠብ ያድርጋትና ሸሚዙን ለብሶት ይሄዳል በነጋታውም ይመጣል ሲያዩ ኮሌታው ቆሽሻል ሷና አጠብ ያድርግና አርጓት ሄደ በሶስተኛውም ቀን ይህን ሲያደርግ አባቱ ቁጭ ብሎ ይታዘቡታል ልጄ አሉት ችግሩ እኮ ያለው ኮሌታው ላይ አይደለም ችግሩ ያለው አንገተ ላይ ነው ኮሌታውን ከምታጥበው አንገተን ብታጥበው ይቆይልሃል ስለዚህ ችግሩ ምንጭ አንገተ ነው አሉት ይኖርኩኝ ነው እንጂ እምድነው ስድን አይደለም የምኖረው በነገራችን ላይ መቀበል በጣም ያማል ግን ያለው ብቻኛ መፍቴ መቀበል ብቻ የራሳችሁን ማንነት በልዩነታችሁ መቀበል ግድ ነው። ወፍራሙን ቀጭኑን ቀዩን ጥቁሩን ጠይሙን ምኑን ያለውን ነገር መቀበል ነው። ከዛ በኋላ እይታችሁን ማስተካከል ይሄኛውን ማንነት መውደድ ነው። ጋሽባይሉ ገብረመድን ከዚህ በፊት ገጥሞት ከነበረ የመኪና አደጋ ጋር ተያይዞ ትንሽ ያነክሳል ነው አንድ ሰው እንደይቶት እኔ ምልህ ታነክሻለሽ ልበለን ዘጋሽ ወይ ፈገግኩል አይ ይሄ እኮ ማነከስ አይደለም ያካሄድ ለውጥ ነው በቃ ፖዚቲቭሊ ኮሰዳችሁት ለውጡን መቀበል ይቻላል እስካልሞተን ድረስ ህይወት ተስፋለት ስለዚህ በየትኛውም ፕሮብሌም ውስጥ በየትኛውም ቻሌንጅ ውስጥ ብትሆኑ ራሳችሁን ተቀበሉትና ወደፊት ብቻ ያ ማድረግ ሲቻል ነው በነገራችን ላይ በህይወታችሁ የሚገጥሟችሁ መጥፎ አጋጣሚዎች ሁሉ ፍጻሜያቸው መጥፎ ናቸው ብላችሁ እንዳታስቡ አንዳንዴ ኤንድ ሪዛልቱ በጣም በጎ ነው የራሴን አንድ ገጠመኝ ልንገራችሁ የምግብ ቱቦ ተበጥሶ ነበር የኔና የሌላ ሰው ማውራት አይመስላችሁ የኔና ዶክተሩ መጥቶ መስፋት አለበት ተባለ ከዛ ዶክተሩ ሲጠበቅ አንድ 3 ቀን 4 ቀን 5 ቀን ደዚ ቆየና መጣ መጀመሪያ ኤክስሬ ላንሳውና ከዛ በኋላ ነው ወስነዋል ኦኬ ኤክስሬ ሲነሳ አልታያለም
የምግብ ቱቦ። ከዛ አንድ ባሬም ሰልፌት የምትባል መድኃኒት ታስፈልጋለች እና እሷ እዚህ ስለሌለች ፈልጋችሁ ግዙ ተባለ። ቢፈልግ አገር ውስጥ ከየት ይምጣ? ባሬም ሰልፌት የሚባል ነገር በየሆስፒታሉ ዞሮ ተፈለገ የለም። ጓደኞቼ ከጥግ እስከ ጥግ ይሮጣሉ፣ ባሬም ሰልፌት የለም። መጨረሻ ሲፈለግ እዚህ አዲስ አበባ አሁን ስሙን እዚህ መጥራት ማልፈልገው አንድ ዲያግኖስቲክ ሴንተር እኔ ያለኛል። ኡፍ ተመስገን፣ ሽጥልን አልሸጥም። ስንት ነው? 2000 አልሸጥም። 5000 ንግዛ እምቢ። 10000 ብር ንግዛ አልሸጥም። እዚህ መጥቶ ራሱ ይነሳ። አረ አይደለም፣ ይኸውልህ ልጁ መተንፈስ አይችልም፣ መንቀሳቀስ አይችልም። በጥይት ተመቶ ነው እንደዚህ ደርሶበት ነው። በቃ 10000 ብር ሽጥ። አልሸጥም። እዚህ መጥቶ ካልተነሳ አልሸጥም። ቤተሰብ ሄዶ የሚለምነው ሰዎች በገንዘብ ቢሉት ይችን ባሬዛ እዚህ መጥቶ ካልተነሳ አልሸጥም። እኔ 10 ሴንቲሜትር ወይም 12 ሴንቲሜትር የሚያክል ትራኪዮስቶሚ የሚባል ብረት በጉሮሮዬ ገብቶ ነው የምተነፍሰው፣ ወደ ውስጥ ማለት ነው። በጣም ነው የሚያመው፣ በጣም ፔንፉል ነው። እሱ ብቻ እንዳይመስላችሁ አደጋው። አንዳንድ ጊዜ ይሄ ትራኪዮስቶሚ የሚባል ብረት በምራቅ ወይም በደም ይታፈናል። እሱን ለማጽዳት ቀጭን ቱቦ በጉሮሮ በኩል ተልኮ ነው የሚጸዳው፣ ስቦ ነው የሚያወጣው። ከዛ ሌላው ችግር ምንድን ነው? ወደ ውስጥ የሚላከው ቱቦ አንዳንድ ጊዜ ያፈነውን ምራቅ አያገኘውም። ስለዚህ እሱን ለማግኘት ውስጥ ማሽከርከር ያስፈልጋል። ስለዚህ ነገር ሳወራ የእውነት ነው የምላችሁ፣ ያመኛል ጉሮሬ። ዛሬ እንደዚህ ነው የምተነፍሰው፣ ምግብ የለም። በጣም ከፍተኛ ሁኔታ ውስጥ ነኝና እንዲሆኑ እንዴት እናመጣዋለን? እባክህን ሽጥል። አልሸጥም። በአምቡላንስ አምጡት እንጂ አልሸጥም። ምርጫ የለም። አምቡላንስ ተፈልጎ ነርስ ተፈልጎ በቃ ቤተሰብ ገቦ ከሆስፒታል ወጥቼ እዛ ሴንተር ላይ ደርሼ እስከምመለስ ድረስ መታፈን የለበትም። ከታፈንኩ አበቃ ማለት ነው። እንደምንም ተብሎ እዛ ተወስጄ፣ ሊፍቱ ጠባብ ነው። እኔ ስትሬቸር ላይ ነኝ። ስትሬቸር ሙሉ አያስተኛም ሊፍቱ። በዛ ሁኔታ ትከሻና ትከሻዬን ይዘው መሬት ላይ ቁጭ አድርገውኝ ፎቁ ላይ ወጣ። አንድ ጊዜ ቀና ማለት ፈልጋለሁ፣ ይቅርታ። ፎቁ ላይ ወጣን፣ ገባን እዛ ሴንተሩ ቢሮ ላይ ማለት ነው። ይሄ ከስፓይናል ኮርድ ጋር ያለ ጉዳት ኒውሮሎጂካል ፕሮብሌም ይባላል እና በተወሰነ ጊዜ ላይ የተወሰነ ንቅናቄ ይፈልጋል። አመሰግናለሁ። ከዛ በኋላ እንደዛ ሆኜ ከወጣሁ በኋላ አስተኛኝ። ከዛ ውጡ እናንተ ሁላችሁም አላቸው። ወጡ። ሃይላንድ ይዞ መጣና የሆነ መድኃኒት ቆርጦ ጣለና ወረቀቱን በጠበጠውና አፉ ስከትል ትውጠዋል አለ። ምን ሆነሃል? ጉሮሮ እኮ ተበጥሶ ነው ያለው። ወዴት ነው የምውጠው? በአፌ ባስገባው ወደ ታች አይወርድም። ችግር የለውም ዋጠው። እንዴት ውጠዋለሁ? ሰማይን ቆይ፣ ድምፅ አይሰማም። በነገራችን ላይ ይሄ ብረቱ ስላለ ምንም ድምፅ ነው ምለው እኔ። እሱ ተዋክቧል። እዛ ይገባል፣ እዚህ ይገባል። ዋጠው። እዛ ልክ እኔ እዛ ውስጥ ሆኜ ዋጠው ስል ትውጠዋል። ኧረ እባክህን፣ ይሄ ነገር ለእኔ ከባድ ነው። ጉሮሮዬ ተቆርጧል። ብውጠው ልቸገራለሁ። ዋጠው ዝበል። በጀርባዬ እንደተኛው አፌ ውስጥ ከተተና ገባ። እሱሳ ውስጥ ዋጠዋል አለ። አሁን ላይ ሳስበው እኔ ራሴ ምን እንደነካኝ
እንደምንም እዛ አፌ ውስጥ ወደ አንድ ወር ከምናምን ምንም ነገር ውጭ አላውቅም። ምክንያቱም ተቆርጧል፣ እንድውጥም አይፈቀድ። ምናልባት ያ እምውጠው ነገር ወደ ትራኪያው ከገባ ወደ ብረቱ ከገባ ትንታ ይፈጥራል፣ ሞት ብቻ ወይም ወደ ሳምባ ይወርዳል። ግን ተቆርጧል፣ በቃ እዚህ ጋር ያለው ዋጠው ሲለኝ ብቻ በቃ ምርጫ አልነበረኝም። ብቻዬን ነኝ፣ ማንም አልነበረም። ዋጥኩት፣ ጉሮሮዬን አቃጠለኝ ምናምን። ፔን ነበረው የሰው መጣና አልወጣም፣ አልተነሳም ፊልሙ። እዛ ከውጭ ያሉትን ከፈተና ሞክሬ ነበረ፣ አልታየም። ስላልታየ መድገም አለብኝ ድጋሚ ልውጥ። ወጡ እንደገና ነርሶቹ፣ ሁለተኛ ዙር ሰጠኝ። ያቃጥለኛል የሆነ ባለው ሁለተኛ ዙር እንደገና ሰጠኝ፣ ዋጥኩት። ተመልሶ መጣና አሁንም አልወጣም አለ። ከዛ ነርሷ ገባችና ምንድን ነው ችግሩ? እኛ እኮ በጣም ተጨንቀናል፣ ይሄ ልጅ ከታፈነ ምናምን። ዞር ብላ ስታይ የጣለውን የመድኃኒት ወረቀት አየችው። ላት ላይ ደች ብድግ አድርገው ስታነበው ባህሪም ሰልፌት አይደለም። አንተ ምን ነበር ያልከኝ? ይሄ ባህሪም ሰልፌት ነው። አበደች። ቤተሰብ ሁሉ አለ ሂኖስ ባህሪም ሰልፌት እንደሌለው። ወዲያው ከተኛውበት አንከብክበው አንስተው በዛ ሊፍት እየሮጡ ወርደው ሆስፒታል ይዘው ይመጡ። በጣም ነበር ያለቀስኩት። በጣም ምንድን ነው ትንሽ ደህና ሆንኩ ስል መሰናከል፣ ትንሽ ቀና አልኩ ስል መሰበር። ገባው ተኛው። በቃ አሁን ተውኝ፣ መተኛ ትፈልጋለሁ ብዬ ዶክተሩ መጣ ወደ 11 ሰዓት 12 ሰዓት። አምሶሪ ዳግም ወይ በሆነው ነገር በጣም ነው ማዝነው። የሌላቸውን ኖረ ሊያስቸገሩ ምናምን አለኝ። አዎ እስቲ ከአንተ መስማት ፈልጋለሁ፣ ምን ተፈጠረ? እንደዚህ ዋጠው ሲለኝ ዋጥኩት። ምንድን ነው የምትውጠዋል? በሃይላንድ በጥብጦ ነው የሰጠኝ። ምን ማለት ነው? ይህ እኮ በሃይላንድ የሚሰጥ መድኃኒት አይደል? ሲጀምርም ባህሪ ምስል ቤት። እሺ ምን ሆን ካለ ጉሮሮዬን አመመኝ። ከዛስ አቃጠለኝና ዋጥ ትን ብሎ አላለ ማሳል ነበረው አላሳለኝ። ዋት ሚራክል ኤሶፋገሱ ድኗል። እርግጠኛ ነህ? አዎ። ሲስተር ውሃ አምጪልኝ፣ ይህን ነገር እኔ እዚህ ቆሜ ማየት እፈልጋለሁ። ተዘጋጁ ምናምን፣ ችግር ከተፈጠረ ቶሎ እርምጃ ለመውሰድ። ያንን ውሃ በትንሹ ሲሰጡኝ ዋጥኩት። የለም ማይ ጋድ ኤሶፋገሱ ድኗል በራሱ። እግዚአብሔር ይመስገን። ከዛ በሉ በቃ ነገ ጠዋት ሻይ ስጡትና ከዛ ወተት እያረጋችሁ ምግብ ብላ ተባል። እስከ ዛሬ የሚበላው እንደዚህ ነው። ይህን ያነሳውላችሁ ሁሉም መጥፎ አጋጣሚዎች ፍጻሜያቸው መጥፎ ላይሆን ይችላል፣ የሆኑ በጎ ነገሮች መገለጫ ለመሆን ሲመጣ በመጥፎ ነገር ሊመጣ ይችላል። አንዳንድ ሰዎች፣ አንዳንድ አባቶች እግዚአብሔር ስጦታ ሲሰጥ በፈተና ወረቀት ያሽገዋል ይላሉ። ፈተናውን ሰው ጠንክሮ ሲያልፍ ያንን ደስታ እንዲያገኝ ነው። አንዳንዴ ጉዞ ካላማረ ፍጻሜውም ልክ አይሆን። በእነዚህ ሁሉ መንገዶች ውስጥ አልፍ ነበር። ሌላው ከባድ ቻሌንጅ ነበር፣ ተስፋ የሚያስቆርጡ ሰዎች ነበሩ። አጠራጠር እያረኩ ላንሳላቸው። አንድ ቀን ተኝቻለሁ፣ 12 ተኩል አካባቢ ነው ጠዋት። አንድ ዶክተር ዳጊ ተኝቷል እንዲ ምናም ሲል ከእንቅልፌ ብንን አልተኛውም። ዶክተር አለዋለሁ አይ አሪፍ ነው አለ። መጣ ጸጉሬን እያሸሸኝ
አሪፍ ነው ዳኪ፣ ጥሩ ነው። ለፋዘርህ ነግሬያቸዋለሁ። ነግረውሃል? አይ አልነገረኝ። ምንድን ነው ዶክተር? ብዙም እድናለሁ ብለህ ተስፋ አታርግም። እራመዳለሁ፣ ደህና ሆናለሁ ብለህ ብዙ አጠብቅ። እዚህ ያለኸው ምናድንህ ነገር ኖሮ ሳይሆን ጀርባ ላይ ያለው ቁስል እስኪድን ድረስ ነው። እሱ ከዳነ ያው ትሄዳለህ እና ብዙ እንትን አትበል። አልሳቁም። እግዚአብሔርን ነው የምላችሁ። እንዴት ቀልደኛ። አብሮኝ ያደረው ጓደኛዬ ነበረ እና እኔ እንትቶኝ ተከተለው ወደ ውጭ አንገቱን ሊያንቅ መጣራት አልችልም ምናምን ስል ሰማኝ ነጥሩ እና ምን ሆነ ነው አልኩ። ምን ማለት ነው ምን ሆነ ነው ማለት ያለውን ሰምተው ነው እንዲ አልኩ። አዎ ሰምቼዋለሁ። እኔ እኮ አልሰማሁትም አልኩ። እኔ አልሰማሁትም። አንተ እዛ እንደምትችለው ቻለው አለና ቀጥ ብሎ ወጣና ያዘው ዶክተሩ። ከዛ ብጥብጥ ሌሎች ሰዎች ሌላ ደግሞ እንደዚሁ አንድ ሰው ሊጠይቅ መጥቶ እያወራን ምናምን እንደዚህ ባይዘ ወይ ዳጊ፣ እውነት እንነጋገር ከተባለ እንዲሆነ ከምትጠርፍ እኮ ብትሞት ይሻላል። እንዲህ ነው እንጂ ጠያቂ። በነገራችን ላይ በጥሩ ስነ ልቦና ላይ ካልሆናችሁ ሰው ለመጠየቅ እንዳትሄዱ። በሽታ አትጨምሩ ሰው ላይ። ሀዘኔታ ሊኖር ይችላል፣ ግን ያ ሰው ደግሞ ሌላ ብዙ በርደን አለው። ልትጠይቋቸው ስትሄዱ ራሱ የምትጠይቋቸውን ጥያቄ ማወቅ አለባቸው። እኔ ጋር አንዳንድ ሰው ምን አለ ዶክተር ተስፋ አለ አሉ። ይሄ በቃ ለሰው የምትሰጡት ነገር በጣም ቀና በጎ መሆን መቻል አለበት። ካልሆነ ከበሽታ የተረፈውን ሰው በተስፋ ማጣት ልትገሉ ትችላላችሁ። ህይወት ማለት የአንድ ፊደል ጉዞ ነው። ከመ እስከ ሞ መሙ ሚማም የሚሞ ታውቃላችሁ አይደል? ከመ እስከ ሞ ነው። መ መወለድ ነው፣ ሞ ሞት ነው። መሀል ላይ ም የምትል ፊደል አለች አይደል? ያቺ ምርጫ ናት። በህይወታችሁ ውስጥ ትወለዳላችሁ። ሽንፈትን ከመረጣችሁ ተሸንፋችሁ ትሞታላችሁ። ማሸነፍን ከመረጣችሁ አሸንፋችሁ ታልፋላችሁ። ማጣትን ከመረጣችሁ፣ ተስፋ መቁረጥን ከመረጣችሁ፣ ጨለማን ከመረጣችሁ በጨለማ ውስጥ አልፋችሁ ትሞታላችሁ። ህይወትን መምረጥ ከቻላችሁ፣ ከፍታን መምረጥ ከቻላችሁ ታሸንፋላችሁ። እኔ ህልም ነበረኝ። ህግ ስገባ የገንዘብ አቅም የሌላቸውን ሰዎች እረዳለሁ፣ ቢሮ ከፍቼ አግዛለሁ የሚል ልክ የመጀመሪያው አመት አካል ያልቅ አካባቢ ቁስሎቹ በደንብ ሳይድኑ እኔም ገና በደንብ ደህና ሳልሆን ቢሮ ከፍታለሁ አልኩኝ። ምን ቢሮ ከፍታለሁ? ህግ አይደል? ህግ የሚፈልገው በአብዛኛው ጭንቅላት ነው። ከጭንቅላት ቀጥሎ ምላስ ነው፣ ንግግር ነው። ሌሎቹ ከዛ በኋላ የሚመጡ ናቸው። የህግ ባለሙያ ናት። ያኔ እናሷ እንግባባለን። አደረግ ነው ቢሮውን ከፈትኩኝ። ዊልቸር ነው የሚያግዙኝን ሁለት ሶስት ሰዎች ቀጠርኩኝ። ቢሮ ላይ ቁጭ ብዬ ሰዎችን ማማከር፣ የጽሁፍ አገልግሎት መስጠት ጀመርኩኝ። ሌላ ግን አንድ ችግር አለ። እኔ በእኔ መንገድ የሄደ ሰው አላወቅኩም ነበር። በምን እንደሄደ፣ ምን እንዳጋጠመው፣ ምን እንዳገኘው ምንም ያወቅኩት ነገር አልነበረም። አያደርስና ከእኔ በኋላ የሚመጣ ሰው ግን አንድ ወንድም ሊኖረው ያስፈልጋል።
በዚህ ምክንያት ነው የመጀመሪያው መጽሐፌን አዲስ ህይወት የተሰኘው መጽሐፍ የጻፍኩት። በዛ ላበቅ ሁለተኛ መጽሐፍ ከማዘን ወዲህ የተሰኘ ሁለተኛ መጽሐፍ። ከቁስሌ በላይ ሌላ ህመም ነበረኝ። ከጥይቱ ምት በላይ ሌላ ቁስል ነበረኝ። ያ ቁስል ጥላቻ ነው። በጣም ነው የጠላሁት ሰውየው። ምንም ሳልበድለው ምንም ነገር ሳላረገው ጉቦ አልቀበልም ያለ ዳንኤል ዋለልኝ። ሆዱን ተመቶ ህይወቱ አለፈ። ለምን? ከ35 ሚሊዮን ብር ላይ 3 ሚሊዮን ብር አለማንሳት እኔ በዚህ ደረጃ ቀን ተቀን ህልሜ የነበረው ደምንም ከዚህ አልጋ ላይ ተነስቼ ያንን ሰውዬ ከቻልኩ ልክ እኔ መታኝ ቦታ ላይ መትቼ ምን እንደተሰማኝ ማሳየት፣ ካልተቻለ መግደል። ይሄ ነው በቃ ፍላጎቴ የነበረው። በቂ ምክንያት ነበር ለመጠላት በቂ። አሁን ነሬድ ቢፈቅዱልኝ እዚህ በእናንተ ማል እየዞርኩኝ እንደው ስለሙሉ አካል እጅና እግሬ ማይሰራ ነኝ ብል ተረዱኛላችሁ አይደል? ማሸነፍ ደግሞ ምርጫ ነው። ይሄን ሰውዬ የመበቀል ምርጫ ነበር። ምርጫ ብቻ አልነበረም፣ ምቹ አጋጣሚ ነበር። ሰውየው ተያዘ፣ ተፈረደበት። እዛው አዋሳ ማረሚያ ቤት አንድ ግቢ ውስጥ ገባ። አንድ ግቢ ውስጥ ያለን ሰው መበቀል ደግሞ ያው በዚህ ጊዜ እድሉንም አግኝቼው ነበር። ምንም ችግር የለውም፣ አንተ ብቻ ደህና ሁን፣ ትንሽ ጊዜ ስጠኝ፣ እኔ ይህንን ነገር ማድረግ እችላለሁ። አንድ ጥያቄ እራሴን ጠየቅኩት። ከዚያስ አገኘሁት፣ ገደልኩት። ከዚያስ ያ ወጣት ስራውን በታማኝነት ብቻ ስለሰራ የሞተው የተገደለው ወንድሜ ዳንኤል ይነሳል? እሺ፣ እሱን ገለዋለሁ፣ ችግር የለውም። ልክ እሱን ስገድለው እኔ ከዚህ ዊልቸር ላይ እነሳለሁ? የባከኑት እነዛ አመታት ከሱ እድሜ ላይ ተወስዶ ይመለስልኛል? ምንድን ነው ማገኘው ጥቅም? ከዛ በኋላ ትርፌ ምንድን ነው? ያለ ትርፍና በትርፍና ኪሳራ ሰው አስልቶ ነው የሚንቀሳቀሰው። ምንድን ነው የኔ ትርፍ ከዛ በኋላ? ግድ የለም ደሙን አፈሰዋለሁ፣ ችግር የለው። የእሱን ደም አፍስሼ የኔ የፈሰሰው እንደመመለስ እችላለሁ ወይ? አልችልም። እሱ ስለሞተ ዳንኤል አይነሳ፣ እሱን ስለገደልኩት እኔ ከዚህ አልነሳ። እኔ በደንብ አድርጎ ሊበቀሉልኝ የሚችሉ ቤተሰቦች አሉኝ፣ ጓደኞች አሉኝ። እውነቴን ነው የምነግራችሁ። እድሉን ነቦ በእጄ ነበር። ቅድም ህይወት ምርጫ ናት ብያቸዋል። ስለዚህ ምርጫው እጄ ላይ ነው። አንደኛው በቀል መግደል፣ ሁለተኛው መተውና ይቅር ማለት ነው። ይቅርታ ይገባዋል። በጣም ከባድ ነው። ምርጫው ግን በእጄ ነበር። ወዳጆቼ የበደሉንን ሰዎች ይቅር የምንላቸው ሰዎቹ ይቅርታና ምህረት ስለሚገባቸው ሳይሆን እኛ ሰላም ስለሚገባ ነው። በደላቸው ስላነሰ ወይም ስለበዛ፣ ጉዳታችን
ስለተለቀ ወይንም ስላነሰ ሳይሆን ነጻ ህሊና ሰላማዊ እንቅልፍ ስለሚከባን ነው። ስለዚህ ሰውየው እኔ ሌላ አደረገው ነገር በነገራችሁ ላይ ይቅርታ ለማይገባው ሰው የማይገባውን ስጦታ መስጠት ማለት ነው። ሁሉም ሰው ሲጠይቅ ለሱ ይቅርታ አይገባው ለሱ ይቅርታ አይገባት ኪስ አይገባው ግን ለኔ ሰላም ስለሰጠው። በነገራችሁ ላይ ይሄ ሰው የፍርድ ቤት ቀርቦ ምትለው ነገር አለ ሲባል ዳንኤልን በመግደሌ አይጸጸተኝ ባደረኩት ነገር ምንም አይሰማኝም ብያቸዋለሁ። ይቅርታ የምናደርገው ሰዎቹ ይቅርታ ስለሚገባቸው አይደለም፣ እኛ ሰላም ስለሚገባን ነው። እኛ ወደፊት መሄድ ስላለብን እኔ ይቅርታ ያልኩት ደምን በደም ስለማላጠረው በቀልን በበቀል ስለማልሸፍነው ነው። እየቻልኩ ነው ግን እየቻልኩ ስተው በቃ ቀር ባልተው ኖሮ ምንም እንዳትጠራጠሩ እዛ ከሰባት አመት በፊት የወደኩት ቦታ ላይ ነበር መቀረው። ዛሬ እናንተ ጋር ያለሁት ስለተውኩት በእርግጠኝነት እዚህ ውስጥ እሷን እሱን ያላችሁ ያላችሁት ሰው አላችሁ። ለዚህ ምንም ፓስተርም ቄስም ምንም ሆነ ያስፈልግ this is life አቆዋለሁ። እኔ አንድ ሰው ደወለልኝና አቤት ስለው ይቅርታን ስላስተማርከኝ አመሰግናለሁ አባቴን ይቅር እንድል አድርገኛል። አባቴ ከሞተ 5 አመት ሆኗል። ጥላቻችን እስከየት እንደሚሄድ እንድታዩ ግን አመሰግናለሁ። ቢያንስ ዛሬ አባቴ ላይ ያስኩትን ቂም አስተታኛል አለኝ። እላችን ሞቶ ራሱ አያስተውል ማቀዋል። አይኔ ያጠፋ አይኑ ይጥፋ የሚለው ህግ ቢተገበር ዓለም ሁሉ አይነ ስውር ይሆን ነበር። ማያጠፋ ስለሌለ ዛሬ ሀገራችን የገባችበት ውጥንቅጥ ከጥላቻ የተነሳ ካለመተው ይቀርካለ ማለት የተነሳ ጥላቻ ውስጣችን እስካለ ድረስ እንቅልፍም አይኖረንም ጉዳቱ ብዙ ነው። በነገራችን ላይ አሁን አጋጥማችሁ እኔ ያመኛል ደም ሰገራ ሽንት ስጥሉኛል ሰጣሉ ኤክስሬ እነሳሉ ምን እነሳሉ ከዛ ሐኪሙ ምን ይለኛል ምንም የለብህም ይለኛል። አሁን ሐኪሞቻችን ራሳቸው ምንድነው በህይወት ደስተኛ አይደለም ችግር አለ በውስጤ ያስከው ነገር አለ ማለት ጀምሯል። ለምን ቂም በኤክስራ ይታይ ማይከር ጥላቻ በኤምአርአይ አይወጣም። አንድ ሰው በመንገድ ላይ ይሄደ የሆነች ምትንጫጫ ነገር አገኘና እንዴ ጫንች ደሞ ምንድነሽ ሲላት ነገር አለች ነገር አንቺ ትንሽዋንሽ ሰውን ከሰው የምታጋድዩ ሲላ አዎ ሲነካኩኝ አብጣለሁ ከተውኝ ግን እጠፋለሁ። ስለዚህ መተው ያሳልፈናል። ኔልሰን ማንዴላ ስለ ይቅርታ ሲናገሩ we forgive but not forget ይላሉ። ላንረሳው እንችል ይሆናል
ይሄ ሙሉ በሙሉ ሊረሳ የሚችለው ፈጣሪ ብቻ። እኛ ላንረሳው እንችላለን፣ ግን የበቀል ሰይፍ ሊኖረን አይገባም። ጥላቻ በውስጣችን ሊቀመጥ አይገባም። ትተን መቀጠል ነው። ያሬድ እኔን በድሎኛል እንበል፣ እኔ ቤት ተኝቼ ይድፈው፣ አንድ ቀን አግኝቼ ቆይ፣ ከዛ እንደዚህ መድረክ ሊወጥች ሳየው ሲያስጠላ ድራሹ ይጥማ፣ ሰው አይመስልም። እዚህ ቆሞ ሳይሁት ማን ነው እየተጎዳ ያለው? እኔ እኮ ነኝ። ያሬድን ምኑ ነካሁት? ጥላቻ ማለት መርዝ እየጠጡ መርዙ ያንን ሰው ይገለዋል ብሎ እንደመጠበቅ ያለ ሞኝነት ነው። እኛ መርዝ እንጠጣለን፣ እሷን ይገላል ብለን እንጠብቃለን። ለሊት ቀን፣ ማታ በጨለማ በነጋ በመሸ ቁጥር እሱማ እሷማ እያልን እኝኝኝኝኝኝኝኝ እያልን እሷ ምንም አትሆንም፣ በየቀኑ ያምርባታል፣ አንቺ ተቃጥለሽ ታልቂያለሽ። ሰው እየተው መቀጠል ነው። እድሜ እንደሆነ አጭር ነው አይደል? 70 ይበዛ 80 ነው። ከዛ ውስጥ ሰው 20 አመቱን ምናምን ተኝቶ ነው የሚያሳልፈው። ታውቃላችሁ አይደል? 8 ሰዓቱ ቢደመር ምናምን ሰው በትክክል የሚኖራት እድሜ 20 እና 30 ናት። እንዴት እሷን እንባላባታለን? እንዴት እሷን እንጋደልባታለን? አይሆንም። ስለዚህ ዛሬ ላስተላልፍላችሁ የምፈልገው ነገር የሚኖር ህይወትን እንድትኖሩ፣ ፈጽሞ የተሞተ ህይወት አትኖሩ። የማያልፍ ምንም ነገር የለም። ያልፋል፣ ይለወጣል። ቢያንስ ግን ስማችንን ተክለን ማለፍ ያስፈልገናል። ማማረር የሚለውጠው ነገር ቢኖር ኖሮ እኔ ከዚህ ዊልቸር ሳይሆን የምነሳው ክንፍ ነበር። ማበቀል በለቅሶ ብዛት የሚቀየር ነገር ቢኖር ኖሮ ዛሬ እኔን እዚህ አታገኙኝም ነበር። ሁሉም ነገር የስራ የእምነት የጥንካሬ ውጤት ነው። ይህንን ማድረግ ከቻልን ተያይዘን ሀገር መቀየር እንችላለን። ይህንን ማድረግ ከቻልን የእኛ ህይወት ብቻ ሳይሆን የሌሎችንም ህይወት መቀየር ይቻላል። ላይፍ ኢዝ ቱ ሾርት፣ በጣም አጭር፣ ረጅም ጊዜ ያለን እንዳይመስላችሁ። ቅድም ያሬድ ነግሯቸዋል፣ ጠዋት ተነስቼ ኳስ ተጫዎች ታጥቤ ሞተር ሳይክል እየነዳው በከተማ መሀል ሄጄ ቢሮ ደረስኩኝ፣ በአምስት ደቂቃ ውስጥ ነገር ተቀየረ። እኔ አንድ ነገር ልንገራችሁ፣ ከቻላችሁ ጥላቻችሁን ተው፣ ካልቻላችሁ ለልጆቻችሁ አታስተላልፉ። ቢያንስ ጥላቻችሁን ይዛችሁ ሙቱ። ዛሬ እኛ ሀገር ስሙን የማያውቀውን አማራ የሚጠላ ኦሮሞ ካለ፣ ስሙን የማያውቀውን ኦሮሞ የሚጠላ አማራ ካለ፣ እከሌ የሚባል ብሔር ስላለው ይሄ ሰው ጠላት ነው ካለ፣ አትጠራጠሩ፣ እንነካከሳለን፣ እንበላላለን፣ እንጠፋፋለን። ስንተው ይቅር ስንል ነገን በተሻለ ህይወት ማየት ስንችል ነው መቀየር የምትችሉት። መጽሐፎቼን ማግኘት ትችላላችሁ፣ ውጭ ላይ አለ። ስላዳመጣችሁኝ በጣም አመሰግናለሁ።
ጥላቻ የቀብር ስነ ስርዓት ሲፈጸም አለ። መጣፎቹ በር ላይ አሉ። እኔ ለሌላ ሰው ነው መስጠት የምፈልገው። ለመሰላችሁ ትንሽ ሊውስ የነበረሽ ነገር ነበርች እንዲያቆም እናምለው ግን በእውነት አሁን ሂጄ ይቅርታ መጠየቃለሁ። እኔ በጣም የምትጠሏቸውን ሰዎች ቴክስት አድርጉላቸው ደፍራችሁ። ዛሬ በቃ ያለፈው ጥላቻ ይበቃናል። እንደ አዲስ እንጀምረው። አንተን በማጣቴ አልተጠቀምኩ፣ አንቺን በማጣቴ ደስተኛ አልሆንኩ በሏቸው። ታሪክ ይቀየራል። ሁለት መጽሐፎች አሉ አዲስ ህይወት እና ከማዘን ወዲ እንደ መዳንት እንወስዳቸው ይሁን ሁላችን እንደምንል በጣም ቆንጆ ሁሉም ገስቶ ወደ ቤቱ ይሄድ በጣም አሪፍ ሌሎች መጽሐፎችን ዳግም ጽፈናል ይጠኛል እና በጣም እናመሰግናለን። አንድ መልእክት በጣም ከይቅርታ ጋር እግዚአብሔር ቢፈቅድ ምናልባት ሁኔታዎች ከተመቻቹ ወደ ውጭ ሀገር ደግሞ ሄጄ ለመታከም የጎፈንድሚ አካውንት እና የሎካል አካውንት ከፍተን እየተንቀሳቀስን ነው። የተሻለ ነገር ይመጣል ብለን እናምናለን። ያለው ድምቀት በጣም ነው ደስ የሚለው። ስለዚህ ሁላችሁ ሰፖርት ለማድረግ ዳጊ ለማገዝ ለመድረስ ልጁ ነን አይደል? ጋሜዚ መድረክ እንደዚህ ወክ ያረገ ከዛ ኩሌዚው ተማረው የሰው ልጆች ሶስት ነገር ነን አይደለ? አካላዊ አለ፣ አይምሮአዊ አለ፣ መንፈሳዊ አለ። ዳኪ መንፈሱ ብዙ ነው፣ ትልቅ ነው። አይምሮአካሉ ትልቅ ነው። በአይምሮአካሉ ትልቅ መጻፍላችን እሱ ያነበበን በአይምሮ ኮኔክት እናደርግበት ትልቅ መጻፍ አዘጋጅተውልናል። ለዚህ በጣም ነው እናመሰግነው። አብዛኛው ጊዜ ስልጠና ስንሄድ የኒክን ምናምን ስናይ እዚህ ያለ ሰው ይላል እና ዳዊት በጣም ነው የሚናደደው። ለራሳችሁ እንደዛ በሉ። ምክንያቱም ኒክ ተጠየቀ፣ ምንድን ነው ትልቁ ስንክልና? ምንድነው ሲባል ትልቁ ስንክልና የአይምሮ ስንክልና ነው። የሰው ልጆች አካላዊ ብቻ አይደለም፣ አእምሮዊ አካል አለ፣ መንፈሳዊ አካል አለ። ስለዚህ አእምሮ አካልና መንፈሳዊ አካል ደግሞ ከአካላችን በጣም በላይ ነው፣ ትልቅ ነው። ስለዚህ ያን በመጠቀም መጽሐፍ አዘጋጅተናል። ሁላችን ያን መጽሐፍ ይዘን መሄድ አለብን ግዴታ። በመንፈሳዊ አካሉ በጣም ትልቅ ነው። በጣም ነው የምናመሰግነው። ኔክስት ደግሞ አሁን ጎፈንድሚ የተባለውን እኛ ቴሌግራም ላይ በደንብ ሼር እናደርጋለን። ከዛ እንረዳዋለን። አሜሪካ ሄዶ ይታከማል። ያ ደግሞ የሰጠን ሌሰን የትም አናገኘው ሌሰን ነው፣ ትልቅ ሌሰን ነው። እኛ ደግሞ መመለስ አለብን ሁላችን። ይህ የድል ኃላፊነታችን ነው። በጣም ነው የምናመሰግነው።